ود دادماش تملكاتو تاچن اندامن قو ياچون بزاريو يداس سامرها قبراتشن يمن ملكاتو بليكات قوهان ممهر قبرا مسكال هايلا مسكال تمسرتو بيتيوبيا ارتودوكس توهادو بيتاكشتان بكردو سينودوس فكار تساتوت عقلقلوت بمستطلايا ميقينيون يهايمانو توكات ماسفا في عمهابر يسد تاچو يالاون زرفة بزو عقلقلوتوچن بتكيتو ان ملكاتالن اند التكاتاتلون باقبروت انقاب بزالن ابراتشون قويو يه يا إماما ميديانو رأياتشن يتواهدو هايمانو تاتشنن ماسفافات بيتا كريستياناتشننم متأبكنو يهزب كوتر مج أمرقار تيعيزو يتمارو يسو هاي البستو سرابت أفابت بزي وقت ماهبارو يفتراتشلو تايا اللاتشون بزو سوج إياب برتاتتانا دقاف إياد الرقاق ويطوال يهو التات من ديهو بهايمانو توكات ماسفافيا ماهبار يمكوا قواميا دقاف كتد الرقاق اللاتشو سوش مكاكل عندوناو باهون وقتم بتسدتو يمكوا قواميا دقاف سراون بزي ملكو إياه كهيدا يقينيال كان دبتو عدمت أن النملس توماس مرتي بالالو ሰገነት ኪዳነ ምህረት ሰንበት ትምህርት ቤት ተማሪ ነኝ። ሰገነት ኪዳነ ምህረት ሰንበት ተማሪ ሆኛለሁ ማለት ወይም ሰንበት ተማሪ ነኝ ማለት እዛ አካባቢ የሚደረጉት እንቅስቃሴዎች የሚደረጉት ነገሮች በደንብ አውቃለሁ ማለት ነው። ማለት ማህበሩ የሃይማኖት ዕቀት ማስፋፋያ ማህበር በጣም ብዙ ሰራዎችን የበጎ አድራጎቶችን የተለያየ ሰራዎችን እንደሚሰራ ቤተክርስቲያኖችን እንደሚያሰራ እና እንደዚህ አይነት ኢንፎርሜሽኖች አሉኝ። እና ደግሞ የማህበሩ በጣም ጥሩ ጎኖች በጣም ደጋፊ ነኝ ማለት የሚሰሩት ነገሮች የሚያደርጉት ነገሮች ለሌላው አራያ የሚሆን ለሌላው ምሳሌ መሆን የሚችል ነገር ነው እና እኔም ወደፊት ትልቅ ህልም አለኝ ከነዛ ህልሞች የማካከል ውስጥ በችል ራሴን ጭዬ እንደዚህ አይነት ነገሮችን ባደርግ ካልቻልኩ ደግሞ እንደዚህ አይነት ማህበሮች አባል ብሆን በጣም ደስ ይለኛል እና ማህበሩን በዚህ መልኩ አቋቋለሁ ማህበሩ ለኔ ያደረገልኝ እኔ በመጀመሪያ ተማሪ ነበርኩ ለትምርት ዓለም ነበርኩ እና ከትምርት ዓለም ሰውጣ ማለት ተመረ አሁን በትምርት ደረጃ አውቶ መካኒክ ዲፕሎማ አለኝ እና በዛ ትምርት ወይም በተማርኩበት ትምርት ስራ ማግኘት አልቻልኩም እና ስራ አጥ ነበርኩኝ ማለት ነው በሰዓቱ አሁን የማህበሩ ደሞ ለኔ ያደረገልኝ ከስራ አጥነት ወደ ስራ ፈጣሪነት አሻጋግሮኛል ማለት ነው አሁን የራሴን ስራ እየሰራሁ ነው አሁን እቺን ኤሌክትሪክ ሾፕ ከፍቶልኛል ማህበሩ እግዚአብሔር ይስጥልኝ በጣም አመሰግናለሁ ትንሽ ቆይቼ ደግሞ ራሴን በማሻሻል ራሴን በማዳብር ደግሞ በኔ ስር የተለያዩ ሰራተኞችን እቀጥራለሁ ትልቅ ድርጅት ይሆናል መነሻው ትንሽ ቢሆንም ትልቅ ድርጅት ይሆናል ብዬ አምናለሁ በጣም ብዙ ህልሞች አሉኝ እና ማህበሩ ራሴን ችዬ ከስራ አጥነት ወደ ስራ ፈጣሪነት ስራ ከሌለው ሰው ወደ ስራ ያለው ሰው ቤተሰብ ማገዝ ወደሚችል ሰው አሁን በፊት ተማሪ ያለው ቤተሰብ ነበር የሚያግዘኝ ለትምህርት የተለያዩ ነገሮችን የሚያሟላልኝ አሁን ደግሞ በትምርት በዚህ ያላቆም ግን ስማር ራሴን እየረዳው ቤተሰብን ይያገስኩ እንድማር ማህበሩ አድርጎኛል ማለት ነው። ቦርሳዎች ደብተሮች የትምርት ማቴሪያሎችን ያሟሉልን ነበር በሰዓቱ ትምርት ላይ በነበርን ሰዓትና ያ ነገር አሁንም ድረስ ተስፋ እንድኖረኝ ወደፊት ትልቅ እንዳለም ትልቅ እንዳሰብ አድርጎኛል ከጎኔ ሰው አለ እግዚአብሔር ረድቶኛል ማለት እግዚአብሔር ሲረዳን በሰው አድሮ ነው የሚረዳንና ትልልቅ አባቶች እግዚአብሔር የመረጣቸው አባቶች በእነሱ ላይ አድሮ እኔን ረድቶኛል ብዬ አምናለሁና በትምርትም ባለሁበት ጊዜ ተስፋ እንዳልቆርጥ የተለያዩ ነገሮችን በዚህ ኑሮ ውድነት በዚህ ሰዓት የምታዩት ነገር ነውና እንደዛ ሆኖ ተስፋ እንዳልቆርጥ ለቤተሰቤ አድርጌ ሰርቼ ለወጣል ቤተሰቤን አግዛለሁ እንድል ከጎኔ በመቆም ተስፋ ሆኖኛል ከዛም ደሞ አልፎ አሁን ስራ ፈጥሮልኛል ማለት ነው ማለት አሁን እቺን ስራ ትምርት ላይ ባለሁበት ሰዓት ግማሽ ቀን እየሰራው ግማሽ ቀን ነበር መማረው የቀን ነበር መማረው ና ቢያንስ ሙያ አዳብሬ ወጣሁኝ ነኝ ማህበሩ ደግሞ በኢኮኖሚ በኩል ያለውን ነገር ሞልቶልኛል ማለት ነው ማህበሩ እኔን ሊያግዘኝ የቻለበት ምክንያት አንደኛ ሙያ እንዳለኝ በትክክል ራሴን መጀመሪያ ራሴ ላይ ነው የሰራሁት ማለት ሙያ እንዲኖረኝ ከዛ በተረፈ ደግሞ ሙያ እንዳለኝ እርግጠኛ ሆኜ ነው ማህበሩ ጋር የመጣው ማለት ከዚህ በፊትም ከማህበሩ ጋር የተለያዩ ስራዎች የበጎ አድራጎቶች ስራ ማቋቋሚያዎች እንደሚያደርግ ስለማቅ በፊት ከዚህ በፊት ማህበሩ ጋር ስመጣ ሙያ እንዳለኝና መስራት እንደምችል አመኘ ነው መጀመሪያ የመጣሁት ከዛ በተረፈ ማህበሩ ጋር መጣሁኝ ማህበሩ የሚያስፈልጉ ክራይቴሪያዎች አሉት ለምሳሌ አሁን ስራ እንደሌለው አንድ ሰው ከቀበሌ የድጋፍ ደብዳቤ ያስፈልጋል ያ ማለት ስራ ኖሮት ሌላ ለሌላ ሰው አሁን እኔ ስራ ኖሮኝ ብመጣ ለሌላ ሰው ድል ያጣበብኩ ነው ማለት ነው
سران دليلين كقبلي دغاف ما رجع كجاه أسفلقال يعني مياز كذا بترفه مياز فلقو ماتيريالوتشين نا يمويهون أينت بمجلس لما هبرو ماكله كذا ما هبرو است ميكايرو بروسوس تشالو النظام بروسوس تشارسوس هيبقى لما نيوم سون دميا درجوت لانيم أدرجو لينيال يهودات سلاح ما نوتوك أتماسفا في مهابر بقي جن الزابي يميجين يبتن يا إما ما ميديا عندهون النا عندهم مهابرون بقربت هونو عندميك تعتل جالس قلناه يا ماما ميديا لي ميتلا اللي فوت مرتو تشالو منام كذا بترفه دمو سجنت كده نمرت ريبورتوج يا سرا ريبورتوج منام نسين نببو زالي يجلس علون دزين تناجروش نا بالساسات سكون درس مهابرو عسرولت شي منامنا كبابي ሰዎችን አቋቁማል እኔ ባለኝ ኢንፎርሜሽን ማለት ነው ይሄ ማለት በጣም ብዙ ሰዎችን አቋቁማል ማለት ነው ያ ሲሆን ደግሞ ከነዛ ውስጥ ደግሞ አንዱ ነኝ ማለት ነው ስለዚህ እነዚህንም ያክል ሰዎች ካቋቋመ ጥሩ ስራ እየሰራ ነው ያለው ወደፊትም የሚቀጥል ማህበረ ስለሆነ እኔንም ይረዳኛል ብዬ ነው የኤሌክትሪክ መደጃዎች የኤሌክትሪክ መጣዶችን እሰራለሁ መደጃዎቹ ራሱ የተለያየ አይነት አላቸው የውጭ ውስጥ እና የሀገር ውስጥም ይባላል እነሱ እሰራለሁ የውጭው ነው ያደለው መማመርተው ተመርቶ ነው የሚመጣው እና በልሽቶችን ማስተካከል የሚቀየሩ ማቴሪያሎችን ከስፒር ፓርት ገዝቼ ወይም መርካቶ ነው የሚገኘው ከዛ አምጥቼ አትርፌ በመቀየር የተለያዩ የተበላሹ ጎኖችን በመቀየር ያገር ውስጥ ምድጃው ሲሆኑ ደግሞ የተበታተነ ቃ ነው የሚሸጣው ለምሳሌ ሸክላው ለብቻ ሽቦ ለብቻ ምድጃው ብረቱ ለብቻ ነው የሚሸጣው እነዛን ነገሮች ገጣጥሜ ነው አንድ ሙሉ አድርጌ ምድጃው የሚሸጣውና ከዛ ላይ ነው ትርፍ ማገኘው ተገጣጥሙ ሲያበቃ ነው የሚሄደው ማለት ከዛ በተረፈ ደግሞ የሚበላሹ ነገሮችን ማስተካከል እችላለሁ ቦይለሮችን የጁስ ማሽኖችን ከዛ በተረፈ ደግሞ አዳፕተር ይሄ ማከፋፊያ ሶኬቶችን በተጨማሪ ደግሞ ቀለል ቀለል ያሉ የመስመር ዘርጋታዎችን መስራት እችላለሁ ወደፊት ደግሞ አሻሽዬ ራስን ትልቅ ደረጃ እንደማደርስ አምናለሁ እኔ ማስተላልፎ መልእክት አሁን ማህበሩ ጥሩ ስራ እንደሚሰራ ብዙ ቦታዎች አይታወቅ ብዬ ነው ማለት ያ ማለት ከተለያየ እንትን እይታ አንጻር ማህበሩን የማያውቁ ሰዎች ሊኖሩ ይችላሉ እና በሚዲያ ላይ በጣም ብዙ ስራ ቢሰራ ማህበሩን ለማስተዋወቅ ብዙ ሰዎችን ማግኘት እንችላለን ብዬ አስባለሁ ሁለተኛ ደግሞ አቅም ያላቸው ሰዎች ማቴሪያል መርዳት የሚችሉ ሰዎች ሊኖሩ ይችላሉ እነዛ ሰዎች ማህበሩን ቢደግፉት በማህበሩ ውስጥ ብዙ ሰዎች ራሳቸውን አውጥተው እንደዚህ ለሀገር ለወገን የሚተርፉ ሰዎች ይሆናሉ ብዬ አምናለሁ ያ ማለት አንድ አንድ ትልቅ ባላብቶች አሁን እኔ በግል ሄጄ ባናገር ላያምኑኝ ይችላሉ ማህበሩ ግን ስካውን ካለው ልምድም አንጻር ስካውን ከተጓዘው ጉዞም አንጻር እነዛን ትልልቅ ሰዎች ቢያገኝና ቢያናገር እነዛ ሰዎች ለማህበሩ እንቢያይሉት ስለዚህ በዚህ መልኩ ቢቀጥል ብዙ እድገት ለውጥ ያመጣል ብዬ አስባለሁ አመሰግናለሁ አሁን ማህበሩ ለኔ በጣም አስተዋጽኦ አድርጎልኛል ማለት ሥራ እንድጀምር የተለያዩ ማቴሪያሎችን ዝርዝር ነው ያስገባሁት እና እነዛን ማቴሪያሎች ዝርዝር አስገብቼ ቀጥታ በቃ አገስተ ወደ ሥራ ገባ ነው ተባልኩት እና ይሄ በጣም ትልቅ አስተዋጽኦ ነው እኔ ከኔ ጋር ሌላ ሰው ሄዶ እንደዚህ ምናም ብዙ ፕሮሰስ ነበር ያሰብኩት እንደ ማህበር ማለት ግን ቀለል ያለ ሆኖ ነው ያገኘሁት በቃ ይሄን ገዝቼ በቃ ቀጥታ ወደ ሥራ ነው የመጣሁት እና ለወደፊቱ ደግሞ ማህበሩ እንዲያደርግልኝ የሚፈልገው ይሄ ሥራ እንዲስፋፋ ማቴሪያል በጣም ያስቸግራል አሁን ላይ ማለት ኦሪጅናል እና ሰከንድ አንድ የሚባሉ ማቴሪያሎች አሉ እና እነዛን ለይተሽ ለማግኘት ብዙ ልፋት ይኖራል ያ ልፋት ከተለፋ በኋላ ደግሞ ማቴሪያሉ ሲገኝ የዋጋ ውድነት አለው ማቴሪያሉ ላይ እና ያን የዋጋ ውድነት ከቀን ወደ ቀን እየጨመረ ነው የሚሄደው እና ድርጅቱ ወይም ደግሞ የሃይማኖት ተቀት ማስፋፋያ ማህበር አሁን ከሚታየው ደግሞ የበለጠ ቢያደርግልኝ የሰራውን አስፋፍቼ በስሪም ደግሞ ሌላ ሰራተኞችን ይዛለሁ ብዬ አስባለሁ ማለት እቃ በደንብ ቢሟላ አሁን እንደምታዩት የተወሰነ ነገር ነው የጀመርኩት እንደመነሻ ያህል ነው እና ለኔ በጣም ትልቅ ነገር ነው ከዚህ በላይ ደግሞ አሁን ማህበሩ ባለው አቅም በሚችለው አቅም ማቴሪያሎችን ተጨማሪ ማቴሪያሎችን ቢያሟላልኝ እኔ የተሻለ ከሰሪም ደግሞ ሌላ ሰው አሁን እኔ ብቻዬን ነው የምሰራው የተከሰሪ ደግሞ ልክ ሌላ እንደኔ ተቸገረ ሰው ደግሞ ሙያም ይፈልግ ቤተሰብ ማስተዳደር የሚፈልግ ሰው ከሰሪ አጨምሬ አብረን መስራት ይችላል ብዬ አምናለሁ የሃይማኖት ዕቀት ማስፋፋያ ማህበር ጋር ስትመጪ እንደ አቅሙ ነው ላንቺ የሚሰጥሽ ወይም ደግሞ ማቋቋሚያ የሚያደርግልሽ እኔ ደግሞ እዛ ጋር ቀድም የተዘጋጀች ከሆነ የሃይማኖት ዕቀት ማስፋፋያ ማህበር የሰጠኝ ማቋቋሚያና እኔ እዛች ጋር ትንሽ ያስቀምጥኳት ገንዘብ ሲጨመር
ቢያንስ ለሰራ መጀመሪያነት ለመንቀሳቀሻነት ጥሩ ይሆናል ብያምናለሁ እና በዚህ መልኩ የመንፈስም ዝግጅት ያስፈልጋል ውድ ተመልካቾቻችን ማህበሩ የሚሰጠው አገልግሎት ዘርፈ ብዙ ነው ያልነው ያለ ምክንያት አይደለም ጧሪ ቀባሪ ያሌላቸውን እንዲሁም አቅመ ደካማ የሆኑ አዛውንቶችን ስለሚመለከት ነው እንጂ ዛሬ መመጣው ትንሽ ለቃል ይብሻም ሳራት ሰሻለ ትንሽ ተፈሻለም ስለዚህ በቃጀሽ ወደ ካንሰር ሆነብኝ ታሚ አስተማሚ ነሽ አርግ ዘይት ጋስተማሚ እሱ አስተማሚ ይብየ አይዞሽ ለፍቼ እንጨት አግጂ የሰው ያሰርች እንደገና በመጨረሻ ወደ ካንሰር ሆነ ካንሰሩ ለምን ተነሳ ሽብር ዘውዲቱ ተመላልሰ ሰው መላልሶኝ ይሆናል እንዴ ላይ ይወጥልኝ አሁን ምን ሆነብኝ ወደ ግፊት ወደ ስኳር አቃተኝ ተመጀምሮ ነው እንደዛ የሆኑት ከሶስት አመት ነው ተወጣሁት የተወጣሁት እየጠቅ ቁቴ ለመቆረጥ አላስቆርጥም ብዬ ነው ያለብሶኛል ያጎርሶኛል በአመት ለገና ለገና ይሰጡኛል በላለው አይዞት ከመጀመሩ ነው ማህበሩን የተቀላቀሉት ማህበሩን ታወቁት ለምን ትችላለህ እኔ ለምን ያሰብኩትም አልሄ ለምንም አልሄድ ለሶፍ ለምንም አልበላ ለሞት እንጂ እነሱ ባጨግራቸው ቆመ ያው እንግዲህ ዛሬ ቀደም እንደነገሩን ስጦታ ሊቀበሉ ነው የመጡት የወራስ ቤዛ ያርስጥልኝ ሲሳውንስጥልኝ አወይስጥልኝ በአመት በአመት ቦርቦሩ ሲሳውንስጥልኝ አባቴን ያቆይልኝ በቤት ለቤት ድጋፍ ከሚደረግላቸው አረጋውያን በተጨማሪ እንዲሁ በወረዳቸው የደሃ ደሃ ተብለው የተመዘገቡትን አረጋውያንና ነዲያንን በዚህ መልኩ የወርቅ ቀለብ እየሸመተ እርዳታ እያደረገ ይገኛል። ሰሃያሰን በየሰው ቤት ነው ተንከራተች መኖረው ማለት ነው። አሁን ተንከራተች ነው በፊትም ተንከራተች ነው። ያ ቀበሌ ቤት ነው ተሰይዩ ወሩ የወሩ ኃይሌ ድሮ በር ስለሆነ ወንት ነው ግርግዳውን ጣሎ ወጣጣለሁ እና እኔንም እየጣለ ስለሆነ በሩ ኦፊት በሩ ሊታደስልኝ ነበር ያልኩት አሁን የበሩ እንትን ግርግዳውን ወለቀ 30 ኪሎ ጤፍና 3 ሊትር ዘይት ነው ማህበሩ እኔን አመርኩት አመሰግናለሁ 30 ኪሎ ጤፍ ነው ሚስጥልኝ በጣም ነው አመሰግናለሁ ድሜና ስቴና ይስጥልኝ አቅመ ደካማ ከተባሉትን መካከል ሴቶችንና ህፃናትን ማለትም ረዳት የሌላቸው አሁን በምትመለከቱት መልኩ የወርቅ ቀለብ ተለግሰዋል። ስምሽን ንገሪ ማን ልበል ስምሽ? እየታካይ ነው ስለሆነ ወረዳ አራት እንጉለሌ ታዲያ ወደ ሃይማኖት ከስማሷፋ ማህበር እንዴት ልትመጪ ቻልሽ? ያው አታይቂ ሰው እንደዚህ ባታ ይረዳልሽ ነው ግዜ ወደዚህ መጣን ከቀበሌ ያጽፈኝ። ድጋፍ ከቀበሌ ያጽፈሽ ነው መጣሽው? ምን ነበር የጠየቅሽው? እኔ ነው ተይረዱኝ እስከብዬ ነው ካላችሁ አንድ ቢያዩ ደስ ይለኝ ነበር የለም ሲሉ ፍራክስም ሲሉ ግዜ ለመዘግብ ቻላልኝ እኔ ላረጋግጥ። ታዲያ አሁን ምን ለይተደረገልሽ? ምን ቀደም ነው ይቻለ? ይህ ማህበር እነዚህን የሚመስሉ ምስኪን ሰዎችን የሚያግዘው የተለያዩ እግዚአብሔር ይረዳቸው ሰዎች ማህበሩን እያገዙ ስለሚገኙ ነው። ሆኖም ዘላቂ በሆነ መልኩ መረዳት እንደሚፈልጉ ነዲያኑ አዘወትረው ይናገራሉ። አገሬ ጉበዜ ጤፍና
ዘይቱ ሰጂው ታየ ተልምሉ ለባታይ ይሆናል። ምን አይነት ሁኔታ ውስጥ ነው ያለሽ? በጣም ከባድ ነው። ድስነማጦ ጀምር ቢመኝ ያዘናል ሲሆን በጣም የሚንጣ ሲሆን ወዲያ ነው መንገሳቀሱ። ዘይቱ ተጠቃሚ ነው። ከመጀመሩ ነው እንደዚህ አይነት ነገር ያጋጠመሽ? ቆይቷልሽ? ያሰራታው ተልፎ ምንድነው የሚቸግረሽ? ምንድነው ሰዎች እንዲረዱሽ የምፈልገው? ይክሬ ችግረኛል ቀደም ያው በሚያምን ሰዓት የሚጠይቀኝ የለም። ያው እድሜ ከስታለው ድረስ ለማችን እንደፈቀደ ትንሽም ብኩን እንዲያግዙኝ አስባለሁ። አመት ያደስልኝ፣ እድሜ ይስጥልኝ፣ እሳቸውም ያኑርልኝ፣ ተክፉ ነገር ይጠብቅልኝ። ሁለዚህ እስቱ ውድ አድማሽ ተመልካቾቻችን በሃይማኖት ዕውቀት ማስፋፊያ ማህበር እየተደረገ ያለውን የበጎ አድራጎት ስራዎችን እጅግ በጥቂቱ አስቃኘናችሁ። ከዚህ የበለጠ አገልግሎቱን ለመረዳት በእማማ ሚዲያ በቀጣይነት የሚተላለፉ በመሆናቸው ተከታተላችሁ እናንተም ለዚሁ ማህበር ድጋፍ ማድረጋችሁን እንዳትዘነጉ ስንል በአክብሮት እንጠይቃለን። ስለተከታተላችሁን እግዚአብሔር ያክብርልን።